ሰላም ጤና ይስጥልኝ ውድ ዘመን ሚዲያ ቤተሰቦች እንደምን አላችሁ? ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከተወለደበት ከትንሳኤው ያሉትን ጣውረዶች የፊልም ጠበብቶች በየዘመኑ በቻሉት አቅም ለመግለጽ ሞክረዋል። ታዲያ በዛሬው ፕሮግራማችን በኢየሱስ ክርስቶስ የሕይወት ታሪክ ዙሪያ የተሰሩ ፊልሞችና ኢየሱስን ወክሎ የተጫወቱ ሰባት ተዋናዮች በአሁኑ ሰዓት በምን ሁኔታ ላይ ይገኛሉ፣ ምንስ ገጠማቸው የሚለውን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ ከቆያችሁ ሙሉ መረጃውን እናስደምጣችሁ ሲሆን በዚሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ዘወትር አዳዲስ ትኩስና ታማኝ መረጃዎችን በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። መልካም ቆይታ። ሰባተኛ፣ ጂሰስ ክራይስት ሱፐርስታር። ይህ ፊልም ሙዚቃዊ ተውኔት ዘውግ ያለው የክርስቶስን ውጣ ውረዶች የሚተርክ ሲሆን እንደ አውሮፓውያን አቆጣጠር በ1973 ነበር ለእይታ የበቃው። የክርስቶስን ገጸ ባህሪ ወክሎ በፊልሙ ላይ የተወነው ቴዲ ሌሊ በአሁኑ ወቅት የ78 አዛውንት ሲሆን በትወና ኤዲቲንግና በድምፃዊነት በመስራት ላይ ይገኛል። ስድስተኛ፣ ጂሰስ ኦፍ ናዝሬት። ይህ ፊልም እንግሊዞችና ጣሊያኖች ተጣምረው የሰሩት ሲሆን የኢየሱስ ክርስቶስ ታሪክ ከውልደት እስከ ትንሳኤው በሚማርክ ትወና የክርስቶስን ውጣ ውረዶች ቅልብጭ አድርጎ ያስረዳ ተከታታይ የቴሌቪዥን ፊልም ነው። ይህ ፊልምም እንደ አውሮፓውያን አቆጣጠር በ1977 ለእይታ በቅቷል። በፊልሙ ላይም ሮበርት ፖል የናዝሬትን ኢየሱስ ወክሎ የተጫወተ ሲሆን ሮበርት እንግሊዛዊ ዜግነት ያለው ከትወና በበለጠ በተወዳጅ ድምፁ በማስታወቂያዎች፣ በአኒሜሽን ፊልሞች እና ዶክመንታሪ ፊልሞች ላይ በድምፅ የሚሳተፍ የ77 ዓመት አዛውንት ነው። አምስተኛ፣ ዘ ቪዥዋል ባይብል ማቲው። ይህ ፊልም የታሪኩ ፍሰት ሳይለወጥ ከሌሎች የክርስቶስ ፊልሞች ለየት ባለ መልኩ የተቀረጸ አፍሪካውያን የተሳተፉበት አሜሪካ፣ በደቡብ አፍሪካና በሞሮኮ በተመረጡ ቦታዎች ተቀርጾ በ1993 ለእይታ በቅቷል። በፊልሙ ላይም አሜሪካዊ ብሩስ ማርቺኖ የክርስቶስን ገጸ ባህሪ ወክሎ የተጫወተ ሲሆን ብሩስ በተለያዩ ዓለማዊና መንፈሳዊ ፊልሞች ላይ የተሳተፈ የ66 ዓመት የእድሜ ባለጸጋ ነው። አራተኛ፣ ዘ ጎስፔል ኦፍ ጆን ወይም የዮሐንስ ወንጌል። ይህ ፊልም በእንግሊዝ በካናዳና በአሜሪካ እንዲሁም በተለያዩ ቦታዎች የተቀረጸ ሲሆን 2003 ላይ ለእይታ መብቃት ችሏል። ፊልሙም የሶስት ሰዓት ርዝማኔ ያለው 11 ሚሊዮን ዶላር ወጪ የተደረገበት ፊልም ነው። በፊልሙ ላይ ሄንሪ ኤያን ኩሲክ የክርስቶስን ገጸ ባህሪ ወክሎ የተጫወተ የፔሩ ዜጋ ሲሆን በየአመቱ በሚወጡ ፊልሞችና ማስታወቂያዎች ላይ የሚሰራ የ55 ዓመት አክተር ነው። ሶስተኛ፣ ሰን ኦፍ ጋድ። ይህ ፊልም በአሜሪካውያኖችና በአሜሪካ በሚገኙ ቦታዎች የተቀረጸ 2 ሰዓት ከ8 ደቂቃ ርዝማኔ ያለው ሲሆን ጥራት ባለው ድምፅና ምስል ላይና ለጆሮ ተስማሚ በሆነ መልኩ የተሰራ የክርስቶስን የሕይወት ታሪክ ከውልደት እስከ ትንሳኤው የሚገልጽ ሲሆን ወደ 22 ሚሊዮን ዶላር ገደማ ወጪ ተደርጎበት በቦክስ ኦፊስ ብቻ ወደ 7.1 ሚሊዮን ዶላር በማስገባት 7ኛው ከፍተኛ ገቢ ያስገባ የክርስቲያን ፊልም ተብሏል። በፊልሙ ላይም ዲያጎ ሚጌል መርጎዶ የክርስቶስን ገጸ ባህሪ ወክሎ የተጫወተ የፖርቹጋል ዜግነት ያለው የ41 ዓመት ጎልማሳ የፊልም ተዋናይ ሲሆን በበርካታ የቴሌቪዥን ድራማዎችና ፊልሞች ላይ ተሳትፏል። ሁለተኛ፣ ዘ ፓሽን ኦፍ ክራይስት። ይህም ፊልም አይቶ ያላነባ ተመልካች የለም ወይም አይኖርም። ብዙዎቻችን የኢየሱስ ክርስቶስ ህመም በዚህ ፊልም ታመነዋል። የአሜሪካ የፊልም ጠበብቶችም 30 ሚሊዮን ዶላር ውጤት ያደረጉበት 2 ሰዓት ከ7 ርዝማኔ ያለው ፊልም ሲሆን ከፊልሙ በዘለለ በቀረጻ መሀል አስገራሚ ድርጊቶች ተፈጽመዋል። በዚህም የክርስቶስን ገጸ ባህሪ ወክሎ የተጫወተው ጂሚ ካሲቪልን ጨምሮ ሌሎች 2 ሰዎች በመረቅ ተመትተዋል። የግርፋቱ ቦታ ላይ ገራፊው ጂሚን በስተት 2 ጊዜ በኃይል ገርፎት ጂሚ መተንፈስ እስከመቸገር ደርሶ ነበር። የክርስቶስ ገጸ ባህሪ ወክሎ የተጫወተው ጂሚ ካቪዜል አሜሪካዊ ዜግነት ያለው የስራ ዘርፍ ትወና የሆነ ከ90ዎቹ እስከ 2020 ድረስ በበርካታ ፊልሞች ላይ የተወነ የ55 ዓመት አክተር ነው። አንደኛ፣ ዘ ጂሰስ ፊልም። ይህ ፊልም ከልጅነታችን ጀምሮ ትክክለኛው ክርስቶስ ከመስለን ደግመን ደጋግመን ያየነው ዘ ጂሰስ የተባለው ፊልም ሲሆን ፊልሙ እንደ አውሮፓውያን አቆጣጠር በ1979 ለእይታ የበቃ ለቀረጻ ብቻ 1 ዓመት የወሰደ የክርስቶስን ምስል በብዙዎች አእምሮ ውስጥ ቀርጾ ያስቀመጠ የምልክት ቋንቋዎችን ጨምሮ ከ1000 በላይ ቋንቋዎች የተረጎመ የመጀመሪያው ፊልም የተባለለት፣ በተቃራኒው ደግሞ ከወጣበት 6 ሚሊዮን ዶላር ባነሰ መልኩ 4 ሚሊዮን ዶላር ያስገባና እስራኤል ውስጥ በተመረጡ ቦታዎች የተቀረጸ አጀብ የተባለበት ፊልም ነው። በፊልሙ ላይም የክርስቶስን ገጸ ባህሪ ወክሎ የተወነው ብሪያን ዲከን ከተለያዩ ሀገራት ከተወጣጡ 900 ተዋናዮች መካከል ተፈትኖ ያለፈ ሲሆን በፊልሙም በተለያዩ ሽልማቶች አግኝቶበታል። ብሪያን በድንቅና በሚያሳምን ትወና የክርስቶስን ገጸ ባህሪ ተላብሶ የተጫወተ በየጊዜው በሚወጡ ፊልሞች ላይ በትወና የተሳተፈ እንግሊዛዊ ዜግነት ያለው የ73 ዓመት አዛውንት ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያቀረብላችሁ ዝግጅት ይህን ይመስል ነበር። ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። በተጨማሪ ያላችሁ ምንም አይነት ሀሳብ ጻፉልን እያለን መልካም ጊዜ ተመኘን። መልካም ጊዜ።